ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን የአኑ ሚዲያ ነው። ከአማራ ፋኖ የጎንደር እዝ ምስረታ አስተባባሪ ኮሚቴ የተሰጠ ወቅታዊ መግለጫ። ለተከበርከው የኢትዮጵያ ህዝብ፣ ለተከበርከው የአማራ ህዝብ፣ ለተከበርከው የጎንደር ህዝብ፣ የአማራ ህዝብ በታሪኩ አይቶት በማያውቅ ሁኔታ የገጠመውን የህልውና አደጋ ለመቀልበስ ሁሉን አቀፍ ትግሉን አጠናክሮ ቀጥሏል። በአሁኑ ሰዓት ትግሉ በከፍተኛ ሁኔታ በአይተኬ ውድ የአማራ ልጆች መስዋዕትነት በአሸናፊነት የትግል ምዕራፍ ላይ ደርሷል። ምንም እንኳን ጠላት በአገር ሀብት በሙሉ ጉልበትና አቅሙ አማራን ከምድረ ገጽ ለማጥፋት ሁሉንም አይነት ዘመቻ የከፈተብን ቢሆንም በየዘመናቱ ያጋጠሙትን የውስጥና የውጭ ወራሪዎች አክራሪ በመስበር የሚታወቀው ጀግናው የአማራ ህዝብ ለጠላቱ የማይወረወር የብረት አሎሎ፣ የማይቆረጠም የድንጋይ ቆሎ ሆኖበታል። በዚህም የአማራ ጠላቶች የሚይዙትና የሚጨብጡትን አጥተዋል። ተጠናክሮ በቀጠለው የአማራ ህዝብ የህልውና ተጋድሎ የውስጥ ባንዳዎች እረፍት አጥተዋል። በአጭር ጊዜ አማራን አንበረክካለሁ ብሎ የገባው የብልጽግና ወራሪ አገዛዝ የሚይዘው የሚጨበጠው አጥቶ ግራ ተጋብቷል። አጠቃላይ አገዛዙ መዋቅሩ የፈረሰበት፣ እግረኛ ሰራዊቱ የአማራን ህዝብ ተጋድሎ መቋቋም ያቃተበት፣ በምናደርሰው ጥቃት እየተበታተነ ያለ ኃይል ሲሆን ጠላት በከባድ መሳሪያ በድሮን ቴክኖሎጂና በአየር ኃይል ላይ ተመስርቶ ህዝባችንን በጅምላ እየጨፈጨፈ ቢሆንም ህዝብን ታግሎ ያሸነፈ አገዛዝ የለምና የጨፍጫፊው አገዛዝ ጀንበር እየጨለቀች ትገኛለች። በአራቱም የአማራ ግዛቶች እንዲሁም በመላው ዓለም የሚገኝ የአማራው ህዝብ የተጀመረው የህልውና ትግል በአይነቱ የተለየ ከመሆኑም በላይ በካድሬ ጩኸት፣ በሚሊሻ ጋጋታ፣ በከባድ መሳሪያ፣ በድሮን ቴክኖሎጂና በአየር ኃይል ጋጋታ ሊቀለበስ ካለመቻሉም በላይ የህልውና ትግሉ በማይቀለበስ ደረጃ ላይ ደርሷል። የዚህ የትግል ምዕራፍ ነጸብራቅ የሆነው የአማራ ፋኖ ባለፉት 7 ወራት በሁሉም አካባቢዎች እያካሄደ ያለው ህዝባዊ አይበገሬነት የህልውና ትግል ነው። በጦርነቱ በርካታ ድሎች የተመዘገቡ ከመሆኑም በላይ የአማራ ህዝብን አንድነት በማጠናከር ረገድ እና አደረጃጀቱንም ከታች ወደ ላይ በማጠናከር የህልውና ትግሉ አይተኬ ሚና በመጫወት ላይ መሆኑን ተመልክተናል። የአማራ ፋኖ በጎንደር ጠቅላይ ግዛት 7 ቀደምት የፋኖ ፋና ወጊ አርበኞችን በአስመራጭ ኮሚቴነትና በአማካሪነት በማዋቀር የጎንደር ጠቅላይ ግዛት የፋኖ እዝ ለመመስረት በርካታ ስራዎችን በመስራት በጉጉት የሚጠብቀውን የጎንደር አማራ ፋኖ እዝን ለማብሰር በጣት የሚቆጠሩ ቀናቶች ይቀሩታል። ስለሆነም ኮሚቴው ከዚህ እዝ ምስረታ ጋር በተያያዘ የሚከተሉትን የአቋም መግለጫዎች ለመላው የአማራ ህዝብና ለኢትዮጵያ ህዝብ ማሳወቅ ይፈልጋል። አንደኛ፣ በጎንደር በሁሉም የአማራ ፋኖ አመራሮች እውቅና ከተመረጡት 7ቱ አስተባባሪ አስመራጭ ኮሚቴ ውጪ በአገር ውስጥም ይሁን ከአገር ውጭ የጎንዮሽ አካሄድ የእዙን ምስረታ ሂደት ለማደናቀፍ የሚሞክር በእኔ አውቅልሃለሁ በተናጠል የፋኖ አንድነትን ለመሸርሸር የሚሞክር መግለጫ የሚሰጥ በሚዲያ የሚዘግብ ሻለቃ የሚሆን ብርጌድ እንዲሁም ክፍለ ጦር መስርቻለሁ የሚል አካል ከዚህ መግለጫ በኋላ ከድርጊቱ እንዲቆጠብ፣ መላው ህዝባችን ደግሞ ከአስተባባሪ ኮሚቴው ውጭ የሚደረግን ማንኛውም እንቅስቃሴ የጎንደር ፋኖን እንደማይወክል እውቅና እንዲወስድ እናሳስባለን። ሁለተኛ፣ አጠቃላይ የጎንደር ጠቅላይ ግዛት ፋኖን ወደ አንድ እዝ ለማምጣት በምናደርገው እንቅስቃሴ አንድነት የአሸናፊነት መውጫ መንገድ መሆኑን ህዝባችን በውል ተረድቶ የተለመደውን የትግል ድጋፍ አጠናክሮ እንዲቀጥልና በቅርቡ ይፋ እስከምናደርግ ድረስ በትዕግሥትና በአርቆ አስተዋይነት እንዲጠብቀን እናሳስባለን። ሶስተኛ፣ በወሎ በጎጃምና በሸዋ ጠቅላይ ግዛት አኩሪ ተጋድሎ እያደረጋችሁ ያላችሁ እህት ወንድሞቻችን፣ በጋራ ክንዳችን ይህንን ጨፍጫፊና አረመኔ አገዛዝ ታግለን ለማሸነፍ ትግሉን እንደ አንድ አማራ በአንድነት ትግሉን ቅርጽ አስይዘን የምንመራበት ወሳኝ ምዕራፍ ላይ ስለደረስን እናንተም እየተዘጋጃችሁ እንደሆነ እናውቃለን። ስለሆነም ሁላችንም እዞቻችንን መስርተን በአንድነት በመታገል ለፍጻሜው ድል እንደምንበቃ እርግጠኞች ነን። አራተኛ፣ ከጽሑፍ መግለጫ ባሻገር ኮሚቴው በድምፅ የሰጠውን መግለጫ የሚዲያ ታጋዮቻችን ለሕዝባችን እንድታደርሱልን ስንል እንጠይቃለን።
አማራነታችንን በደምና በአጥንት እናጸናለን። የአማራ ፋኖ እዝ በጎንደር አስመራጭ ኮሚቴ አርበኛ ሻለቃ መሳፍንት ተስፉ፣ አርበኛ ሻለቃ ሰፈር መለስ፣ አርበኛ ኮማንደር አረጋ አለባቸው፣ አርበኛ ሻለቃ እሸቴ ባዬ፣ አርበኛ ኮማንደር ደስታው ደመላሽ፣ አርበኛ ሻምበል ገብሩ እና አርበኛ ሻምበል መሰረት ዓለሙ በቃለ መጠይቁ ወቅት በግንኙነት ችግር ምክንያት ያልተገኙ በአስመራጭ ኮሚቴው ሂደት ውስጥ ግን ያሉ። ጥር 13 2016 ዓመተ ምህረት ጎንደር። ለመረጃዎቻችን ተደራሽነት ይረዳን ዘንድ ፕሮግራማችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንዲረዱን በትህትና እንጠይቃለን።